ተናስሊ በድጋሚ እንደምላችኋል። የኢትዮጵያ ቴሌቪዥን ነው አራት ማዘን እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። በአማራና በኦሮሚያ ክልል በሚገኙ የመማር ማስተማር ሂደት ተስተጓጉሎባቸው በነበሩ ከፍተኛ ትምህርት ተቋማት ተማሪዎች ወደ ትምህርት ገበታቸው እንዲመለሱ የሰላም ጥሪ ቀረበ። የሰላም ጥሪ የቀረበው የህዝብ ለህዝብ ግንኙነት ለማጠናከር ከሃይማኖት አባቶች፣ ከአባ ገዳዎች፣ ከሀገር ሽማግሌዎችና ከታዋቂ ግለሰቦች በተውጣጡ አብይ ኮሚቴ ነው። ቶማስ ኃይሉ ተጨማሪ አለው። የህዝቦችን ግንኙነት ለማጠናከር ከሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎችና ታዋቂ ግለሰቦች የተውጣጣ ኮሚቴ በአማራና በኦሮሚያ ክልል የመማር ማስተማር ሂደት ተስተጓጉሎባቸው በነበሩ የከፍተኛ ትምህርት ተቋማት ተማሪዎች ስለ ሰላም ሲሉ ወደ ትምህርት ገበታቸው እንዲመለሱ የተቋቋመ ነው። ከትምህርት ገበታችሁ ያልተገኛችሁ የከፍተኛ ትምህርት ተማሪዎች ጊዜያችሁን በአግባቡ መጠቀም ይኖርባችኋል። በሌላው ጭንቅላት በጭራሽ ከእውቀትና ከጥበብ በስተቀር በስሜት አይነዳም። ስለዚህ ወደ ትምህርት ገበታችሁ እንድትመለሱ የሀገር ሽማግሌዎች በየዩኒቨርሲቲው እየመጡ እናንተን ለማወያየት እና ትምህርታችሁም ቀጣይነት እንዲኖረው ለማድረግ ዝግጁ መሆናቸውን ገልጸውልናል። በከፍተኛ የትምህርት ተቋማት ሰላማዊ የመማር ማስተማር ሂደት እንዲፈጠርም ሁሉም የበኩሉን እንዲወጣም ተጠይቋል። ወኒ አላማን እሳ ኢጆሌቴ ነወረበረቱ የኛ ሐሳብ ተማሪዎች ሀገራቸውን እንዲያሳድጉ ነው። ልጆች ለትምህርታቸው ካላሰቡና አላማቸውን ከሳቱ እንዴት ሀገር መቀየር ይቻላል? ለዚህም አስተማሪዎችና ተማሪዎች ትኩረታቸውን ትምህርት ላይ ብቻ ማድረግ አለባቸው። ተማሪዎች ወደ ትምህርት ቤት ተመለሱ። ለዚህም ሁላችንም ኃላፊነት አለብን። ተማሪዎች የፖለቲከኞች መጠቀሚያ እንዳይሆኑም መጠንቀቅ እንዳለባቸው ተነግሯል። የዩኒቨርሲቲውን ቦታ የተፈለገበት ከተለያዩ ብሔሮች፣ ከተለያዩ ሃይማኖት የተውጣጡ ንጹህ አንጎላቸው ገና ክፍት የሆነ ለመማር የመጡትን ወጣቶች አንጎላቸውን ለመበጥበጥና ለማሸበር አገሪቷ ላይ የነሱ መሸበር የእናቶች የአባቶች የሌላው ህብረተሰብ መሸበርን ስለሚፈጥር ምናልባት የመጨረሻው ጥሪያቸው ሊሆን ይችላል። ዛሬ ብዙ ፖለቲሽኞችና ሚዲያዎች አክቲቪስቶች ነን የሚሉ የጥላቻ ዘር የጥላቻ መርዝ ይነዛሉ። እናንተም በዚሁ ተመርዛችሁ ነው። ያሳዝናል እዚህ የደረሳችሁት። ግን ኃላፊነቱ እናንተ ነው። በእውቀት የበለጸገ አምራች ዜጋ እንዲወጣባቸው የሚጠበቁት የከፍተኛ ትምህርት ተቋማቱ ዛሬ ላይ እንዴት በዘርና ሃይማኖት ተለያይተው ወደ እኩይ ተግባር ገቡ ሲሉም ይጠይቃሉ የኮሚቴ አባላቱ። ሃይማኖታችንስ? ስለዚህ እኔ ለዩኒቨርሲቲ ተማሪዎች ጥሪ አደርጋለሁ። ምን ነካን? ምንድን ነው የሆን ነው? ተማሪዎች ምን ነካችሁ? እዛ ውስጥ መሽጋችሁም ደግሞ የተለያየ ነገር የምታደርጉ ጀግንነት እኮ አይደለም ይሄ። ይሄ እኮ ጀግንነት አይደለም፣ ይሄ ፈሪነት ነው። እንዴት እዚህ ጋር ሊደረስ ቻለ ብዬ መጠየቅ እና መለመን እፈልጋለሁ። ባካችሁን ወደ ትምህርታችሁ ተመለሱ። የሰላም ኮሚቴው ከሁለቱ ክልሎች የተውጣጡ 400 አባላት ሲኖሩት በቀጣይም የመማር ማስተማር ሂደት ተስተጓጉሎባቸው በነበሩ የሁለቱ ክልሎች የትምህርት ተቋማት በመጓዝ እንደሚመክሩም ተነግሯል። በከፍተኛ ትምህርት ተቋማት ሰላማዊ የመማር ማስተማር ሂደት እንዲጎለበት ተቋማቱ ካሉበት አካባቢ ማህበረሰብ ጋር ተቀራርበው መስራት እንደሚያስፈልግ የሐዋሳ ዩኒቨርሲቲ አስታወቀም። ዩኒቨርሲቲው ከዙሪያ ማህበረሰብ ጋር ተቀራርበው መስራት መቻሉ ለግቢው ሰላምና ደህንነት መጠበቅ ጉልህ አስተዋጽኦ እንደነበረው ገልጿል። ሚካኤል ገዙ ተጨማሪ አለው። ከፍተኛ የትምህርት ተቋማት ባሉባቸው አካባቢዎች ከሚኖረው ማህበረሰብ ጋር በቅንጅት ይሰራሉ። በዋነኛነትም ደግሞ ማህበረሰብ ተኮር የምርምር ስራዎች ደግሞ በቀዳሚነት ይጠቀሳሉ። ከዚህ ጎን ለጎንም በአካባቢያቸው የከፍተኛ ትምህርት ተቋማት መኖርን ታሳቢ አድርገው የሚመሰረቱ የንግድና ሌሎች ስራዎች ደግሞ የአካባቢው ማህበረሰብና የዩኒቨርሲቲዎችን ግንኙነት ጠንካራ እንዲሆን ሲያደርጉት ይስተዋላል። አቶ ማታመነም ለሐዋሳ ዩኒቨርሲቲ አቅራቢያ ላይ ከሚገኙ አካባቢዎች አንዱ በሆነው የጨፌ መንደር ነዋሪ ናቸው። እሷቸው እንደሚሉት በዩኒቨርሲቲ ውስጥ የሚፈጠር አለመረጋጋት በውጭው ማህበረሰብ ላይም ተጽዕኖ የሚያሳድር በመሆኑ በሰላም ጉዳይ ከዩኒቨርሲቲው ጋር ተቀራርበው እንደሚሰሩ ተናግረዋል። ተማሪዎቹ ሲጎዳው እነሱ ብቻ አይደለው እኛ ስለሚጎዳ እነሱ እንዳይጎዳ ተባብረ ነው የምንጠብቅ። ሱቅ ከፍትን፣ ምግብ ቤት ከፍትን፣
ካርድ አምጥተን ያ ሁሉን የሚገሱት እነሱ ናቸው። እነሱ ተጎድቶ ካልገዛ በእኛ ላይም ጉዳት ይሄ ነው። በዚህ በዚህ አይነት ነው እኛ ጉዳት የምንደርሰው። እነሱ ሰላም ሲያገኝ ነው እኛ ትርፋማ ሆነ ጥቅም የምናገኘው። በዩኒቨርሲቲው የአራተኛ ዓመት ተማሪ ሆነችው ሀና ላሌ ለዩኒቨርሲቲው ሰላም መጠበቅ በዙሪያው ያለው ማህበረሰብ ድርሻ ጉልህ መሆኑን በነበራት ቆይታ እንዳስተዋለች ትናገራለች። የውጭ ህብረተሰብ ለእኛ ጥሩ አስተሳሰብ አለው ብዬ ነው የማምነው። በብዛትም ደግሞ ይሄ እንዴት ነው አንዳንድ በመሀል የሚፈጠሩ ነገሮች እንዳሉም ሆነው ውጭ ላይ ያሉትን ይሄ ፖለቲካል ኢንፍሉዌንሶችን ወደ ግቢው እንዳይመጣ የተቻላቸውን ጥረት ያደርጋሉ። ሌሎች ግቢዎች ላይም እንደዚህ አይነት ነገር ተከሰተ ሲባል እኛ ጋር እንዳይከሰት ፕሪኮሽን ይወስዳሉ። ቀድመ ጥንቃቄ በደንብ ነው የሚያደርጉት። ባለፉት ጊዜያት በሀገሪቱ በአንዳንድ ከፍተኛ የትምህርት ተቋማት የጸጥታ መደፍረስ ችግሮች ቢስተዋሉም በሀዋሳ ዩኒቨርሲቲ ግን የከፋ ችግር እንዳልተስተዋለ በዩኒቨርሲቲው የአካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር ኢንጂነር ፍስሐ ጌታቸው ተናግረዋል። እንደ ምክትል ፕሬዚዳንቱ ገለጻ ለዩኒቨርሲቲው ደህንነት መጠበቅ ከአካባቢው ማህበረሰብና የአስተዳደር አካላት ጋር ተቀራርቦ መስራት መቻሉ እንደሆነም ገልጸዋል። ዩኒቨርሲቲው ሰላም የከተማችን ሰላም ነው የሚሆነው። የከተማችን ሰላምም ደግሞ ዩኒቨርሲቲው ሰላም ነው። ስለዚህ ሁለቱም በጋራ መስራት አለባቸው። ከከተማው ማህበረሰብ ጋር በጋራ እንሰራለን። በተለይ ከከተማው መስተዳድር፣ ከዞኑ መስተዳድር፣ ከከተማው ማህበረሰብ ጭምር ጋር በቅርበት እየተገናኘን ነው የምንሰራው። የዛ ውጤት ይመስለኛል ሰላማዊ የሆነ ኢንቫይሮንመንት በዩኒቨርሲቲያችን ውስጥ እንዲኖረን ያስቻለን። በዘንድሮ ዓመትም በሀዋሳ ዩኒቨርሲቲ በተለያዩ ካምፓሶች ከአንደኛ ዓመት ጀምሮ ከ44,000 በላይ የሚሆኑ ተማሪዎች በትምህርት ገበታ ላይ እንደሚገኙ ከዩኒቨርሲቲው ያገኘነው መረጃ ያስረዳል። ለኢቲቪ ሚካኤል ገዙ ሀዋሳ። ባለፉት ዓመታት ተግባራዊ ተደርጓል የተባለው የፌዴራል ስራ ዜጎች በአገሪቱ በኩል እንዳይታዩ አድርጓል መባሉን ምሁራን ገለጹ። ከኢትዮጵያ ቴሌቪዥን ወቅታዊ ዝግጅት ጋር ቆይታ ያደረጉት ምሁራኑ እንዳሉት በአገሪቱም የፌዴራል ስራ ተተግብሯል ቢባልም መሬት ላይ ያለ ሁኔታ ግን ተግባራዊነቱን አያሳይም ብለዋል። ሀገር አንድነት እንዲሸረሸር ሲደረግ መቆየቱን የገለጹት ተወያዮቹ ዜጎች በፈለጉበት ቦታ መንቀሳቀስ እንዳይችሉ አድርገዋል ብለዋል። ዳዊት በጋሻው ተጨማሪ ያለው። ኢትዮጵያ ፌዴራላዊ የመንግስት አወቃቀር እንዳላት በህገ መንግስት ላይ ቢቀመጥም ተግባራዊ ሳይደረግ መቆየቱን ብዙዎች አነሳሉ። ሌሎች ደግሞ ይህን ሐሳብ በመቃወም ኢትዮጵያ ፌዴራላዊ የመንግስት አወቃቀር አላት ይላሉ። በኢትዮጵያ ቴሌቪዥን ወቅታዊ ዝግጅት ላይ እንግዳ የነበሩ ምሁራን በኢትዮጵያ የፌዴራላዊ ስርዓት የተባለው የወረቀት ግብዓት እንጂ ተግባር ላይ አልዋለም ይላሉ። አምስት ክልሎችን የሚመሩ የፖለቲካ ፓርቲዎች በኢህአዴግ ስብሰባ ውስጥ በታዛቢነት ነው የሚገኙት። በመንግስት በፌዴራል መንግስትም ደረጃ በበቂ ሁኔታ ተወክለው ነበር ማለት አይቻልም። ምሳሌ ልናነሳ እንችላለን። ለምሳሌ አሁን ትህነግ የሚመራው የትግራይ ክልል በህዝብ ቁጥርም በቆዳ ስፋትም ከሶማሌ ያነሰ ነው። ነገር ግን የኢህአዴግ አባል ድርጅት ስለሆነ ወይም የኢህአዴግ መስራች ስለሆነ ከትላልቆቹ ክልሎች ጋር ነው እኩል ድርሻ ኦልሞስት አብዛኛው አንዳንዴ እንደውም ከዚያም በላይ ይዞ የምታገኝበት አሁንም ጭምር የዚህ አይነት ከሚገባው በላይ ውክልና ይዞ የምታገኝበት የሶማሌ ክልል በ24 ወንበር ሲወከል ፓርላማ ላይ የትግራይ ክልል በ38 ወንበር ነው የሚወከለው። በምን መስፈርትና መመዘኛ እንደሆነ የራሱ ችግሮች አሉበት። በቋንቋና በብሔር ወደፊት አገር ሊሆኑ የሚችሉ ቡድኖችን ኢንኩቤት ያደረገ ፌዴራሊዝም ነው ብዬ ነው የምወስደው። እና አሁን ያለውም አደጋ እሱ ከዛ ከዲዛይኑ ነው ችግሩ ብዬ ያለው። ለምሳሌ ደቡብ ህዝቦች በዲዛይኑ መሰረት አንድ ክልል የሚሆኑበት ምክንያት የለም። ልክ በዚሁ ህገ መንግስት ተቀብለው በዚሁ ህገ መንግስት ይተግበር ከተባለ ማለት ነው። ዜጎች በሪፐብሊኩ ግዛት ውስጥ ያለምንም ስጋት የመንቀሳቀስ መብታቸው እንዲገታ መደረጉም ነው የተገለጸው። ፌደራል ህገ መንግስት በፈቀደላቸው መሰረት ክልሎች ራሳቸውን ህገ መንግስት ሲያዘጋጁ የአንደኛና ሁለተኛ ዜጋ ፈጠሩ። ይሄን የፌደራል ስርዓቱ ማረም አልቻለም። ከፌደራሉ ህገ መንግስት ጋር ራሱ ይጋጫል። ለምሳሌ አሁን የኦሮሚያ ክልል ህገ መንግስት ለኦሮሞዎች ብቻ ነው የሚለው። የኦሮሚያ ክልል የኦሮሞዎች ነው ይላል። ኦሮሚያ ክልል ውስጥ በሚሊዮኖች የሚቆጠሩ ሌሎች ዜጎች አሉ። አማራ አለ፣ ኦሮሞ አለ፣ ማነው ጉራጌው፣ ሀዲያው፣ ከምባታው፣ ትግሬው ብለህ ስትደምር በጣም ብዙ ሚሊዮን የሚቆጠር ህዝብ አለ። ምናልባትም በቁጥር እንኳ ስታስቀምጠ 88% ነው ኦሮሚያ ክልል ውስጥ ያለው ኦሮሞ፣ 12% ኦሮሞ ያልሆነ ነው ማለት ነው ኢትዮጵያዊ ዜጋ አለ። ስለዚህ እነዚህ በኦሮሞ ፖለቲካ ውስጥ ትርጉም ያለው ሚና የላቸውም። በቃ እነሱ በሚሏቸው ነው የሚሄዱት። ቤንሻንጉል ጉሙዝ እና ጋምቤላ ደግሞ ለየት ባለመልኩ ባለቤት ብለው ሁሉ በስም ጠቅሰው እነዚህ ብሔረሰቦች የዚህ ክልል ባለቤት፣ ሌላው ግን መጤ ነው ወይም ነዋሪ ነው፣ ስለዚህ በእነዚህኞቹ ነው የሚወሰነው የሚል መልእክት ያለው ነው። አንዳንዶቹ ጋር እኮ
ባለቤት በእነሱ ስሜት በእነሱ ትርጉሙም ነባር የሆኑ ባለቤትም የሆኑ ብሔር ብሔረሰቦች ሳይቀሩ ተገለዋል። አሁን ቤንሻንጉል ጉሙዝ ወስደህ ኦሮሞ ለቤንሻንጉል ጉሙዝ መጤ ሊሆን አይችልም። ይሄ ዲዛይን ነፃ የዜጎችን ዝውውር ገጥቷል። ከክልል ክልል ዜጎች እንደፈለጉ ተዘዋውረው ሀብት የሚያፈሩበት በነፃነት የሚኖሩበትን እድል በመግታቱ ምክንያት የኢትዮጵያን የመልማት አቅም በከፍተኛ ሁናቴ ገድቧል የሚል እምነት አለኝ። ባለፉት ዓመታት ተግባራዊ ሆኗል የተባለው የፌዴራል ስርዓት ሀገራዊ አንድነትን እየሸረሸረ መሆኑን የገለጹት ምሁራን ይህም ብሔራዊ ማንነት አደጋ ውስጥ እንዲወድቅ አድርጓል ይላሉ። የኢትዮጵያን ድንበር 1.2 ሚሊዮን ስኩዌር ኪሎ ሜትሩን ለቀን ስንወጣ የምንጠራው ፓስፖርታችን ላይ የሚጻፈው ኢትዮጵያዊ የሚለው ብሔራዊ ማንነት ተሸርሽሯል። በዝግጅቱ ላይ ተወያይ የነበሩት ዶክተር ኤርሲዶ እና ዶክተር ሲሳይ እንደገለጹት ከሆነ የፌዴራል ስርዓት ተግባራዊ ሲደረግ ነበር ቢባልም ይህ ግን ትክክል እንዳልነበረ ጅማሮውና ተግባሩ ያሳያል ይላሉ። የተወያዩበት የመከሩበት መንገድ የፌዴራል ስርዓቱን እናድን ነው። የፌዴራል ስርዓቱን ማን ነበር አደጋ ውስጥ ከቶት የነበረው? በትክክል እንይ ከተባለ የፌዴራል ስርዓቱ እኮ ችግር ውስጥ እንዲወድቅ ያደረጉት አሁን እዚያ እየመከሩ ያሉ ቡድኖች ናቸው። በዋነኛነት መድረኩን ያዘጋጀው እና ያደራጀው ትነግ ነው። የሁለት ተወካይ ነኝ የምናምን ተወካይ ነኝ የሚሉ ብዙ ሰዎች አይተናል። ና ትንሽ ኤቲክስ እንትን አለው። ነገር ግን ለእኔ ለእሱ ትኩረት አልሰጠውም። ፌዴራላዊ ስርዓት አለ ይባል የነበረውም ያልተማከለ አስተዳደርን ለመፍጠርና ለዜጎች በማሰብ እንዳልነበር ነው ተወያዮቹ ያነሱት። የሀገሪቱን የስራ ቋንቋ ከአንድ በላይ ማድረግ በህዝቦች መካከል ይበልጥ መቀራረብና አንድነት እንደሚያመጣ ባለሙያዎች ገለጹ። በልሳነ ብዛነትና በስራ ቋንቋ ምርጫ ዙሪያ በቀረበ ፕሮፖዛል ላይ ውይይት ተካሂዷል። የፕሮፖዛሉ አቅራቢ ዶክተር በድሉ ወቅጅራ አሁን ላይ ከአማርኛ በተጨማሪ አፋን ኦሮሞ፣ ሶማሌኛ፣ ትግረኛና ሲዳምኛ ቋንቋዎች በተለያዩ ምዕራፍ ተጨማሪ ኦፊሻል ቋንቋ እንዲሆኑ መነሻ ሀሳብ ቀርበዋል። ሞር ኦፍ የአቲቲዩድ ጉዳይ ነው፣ አቲቲዩድ ነው። ይህንን ይዘን አሁን ወደ ሀገራችን ስንመጣ በሁለቱ ቋንቋዎች በአማርኛና በኦሮምኛ ከ10 እስከ 15 ዓመት ሰርቶ በኋላ ከነሱ ችግር ከነሱ ተሞክሮ ወስዶ የኢኮኖሚውንም አቅም ገንብቶ ከ10 ዓመት በኋላ እጅግ ቢቀርብ ሶስቱን ጨምሮ 5 ቋንቋዎችን በማድረግ ከ180 የሚሆነው ኢትዮጵያዊ የአፍ መፍቻ ቋንቋዬ የስራ ቋንቋ ነው ቢል ሪኮግኒሽንን ያመጣል፣ መተሳሰብን ያመጣል፣ ፍቅርን ያመጣል፣ ሀገራዊ ስሜትም ያሳድራል። እንደ ሪፖርተራችን አማራ ተመስገን ዘገባ ልሳነ ብዛነት በርካታ ሀገራት ተለመደ ነው ያሉት ዶክተር በድሉ ስርዓተ ጽሕፈት ተቀረጸላቸውን ቋንቋዎች ለማሳደግ መሰራት እንዳለበትም አመላክተዋል። የውይይቱ ተሳታፊዎች በኩላቸው ፖሊሲው ከቋንቋዎቹ ተናጋሪ ብዛት ባሻገርም ስርጭታቸውን ግምት ውስጥ ማስገባት እንዳለበት በግብዓትነት አቅርበዋል። አማርኛ ተናጋሪዎች ሆነው ግን በቋንቋው መገልገል የማይችሉ ሰዎች አሉ። ኦሮምኛ ተናጋሪዎች ሆነው በኦሮምኛ መገልገል የማይችሉ ሰዎች አሉ። ለምን የቋንቋዎቹን ስርጭት ፖሊሲው ከግንዛቤ አላስገባም? ቤንሻንጉል ጉሙዝን እንደ ምሳሌ መጥቀስ እንችላለን። በክልሉ ከሚነገሩት ቋንቋዎች ሶስተኛ ደረጃ ላይ ያለው ኦሮምኛ ነው፣ ግን በኦሮምኛ ትምህርት አይሰጥም። በተመሳሳይ መልክ ትግራይ ውስጥ ያሉ 19 ቀበሌዎች አማርኛ ተናጋሪዎች ናቸው። አማርኛ እዛ ስለሌለ ተጠቃሚ መሆን አልቻሉም። እና የቋንቋዎችን ስርጭትም እንደገና ከግንዛቤ ማስገባት ያለበትም ወይ በኦሮሚያ ክልል የመማር እድሉ አጋጥሟቸው ነገር ግን በአቲቲዩድ ምክንያት 12ኛ ክፍል በቋንቋው ተምረው መጨረሻ ላይ አንድ አረፍተ ነገር እንኳን አስተካክሎ ሳይጽፉ ትምህርታቸውን የሚያጠናቅቁ ተማሪዎች መኖራቸው ያው የሚታወቅ ነው። በሌላውም እዛው ኦሮሚያ ውስጥ እንደገና አማርኛ ቋንቋን እስከ 12ኛ ክፍል ተምረው ፈጽሞ አማርኛ ሳይችሉ የሚያጠናቅቁ ሰዎችን መኖራቸው ያው ተረጋግጧል። እና በሁለቱም መንገድ ችግሮች የመነጩት ይሄ ቋንቋ ይጠቅማችኋል፣ ቋንቋ ለማናቸውም ሰው ከማንነትም አልፎ ለመግባቢያነትም፣ ለወደፊት የስራ እድልም፣ ለማናቸውም ነገር አስፈላጊ መሆኑ በደንብ ስላልተነገራቸው
አሁን ያሉ ችግሮች መንስኤ ሆነዋል ብዬ አስባለሁ እኔ። ስለዚህ አሁን በጽሁፉ ላይ እዚህ የቀረበው በጥናቱ ላይ የቀረበው በጣም ትክክልና ብዙዎቹንም ሊያግባባ የሚችል ምናልባት አሁን ያለንበትን ሁኔታም በብዙ መልኩ ረገብ የሚያደርግና በህዝቦች መካከል ያለውንም ሰላማዊ አኗኗር በመልኩ በጥሩ ጎኑ የሚያስተካክለውና ጥሩ አንድምታ የሚኖረው አድርጌ ነው የማይሆነ ሰፊ ስርጭት ባላቸው ቋንቋዎች ጀምሮ ወደ ሌሎቹ በቀጣይነት መሄድ ይቻላል። ኪስዋሂሊን ይሄው ለማንሳት የምስራቅ አፍሪካ ህብረተሰብ እያደረገ ያለውን ነገር እናያለን። ይሄ ሁሉ እጅግ ጠቃሚ ልምድ የምንወስድባቸው ነገሮች ናቸውና የአቲቱድ ጉዳይ እጅግ በጣም ወሳኝ ነው። በሌላ በኩል በየክልሎች ያሉት ደግሞ ማይኖሪቲስ ወይም ደግሞ አነስተኛ ቋንቋ ተናጋሪ ያላቸው ወገኖች የራሳቸውን ኤክሰርሳይዝ እንዲያደርጉ ውዝን የሚሰጠው ድልም ኢንቶ አካውንት መወሰድ አለበት በፖሊሲ ደረጃ ላይ ስናስብ ማለት ነው። ብልጽግና ፓርቲን በተመለከተ የኢህአዴግ አባልና አጋር ድርጅት ከፍተኛ አመራሮች እየተወያዩ ነው። ውይይቱ ፓርቲው የያዛቸውን ፖሊሲዎችና ስትራቴጂዎች ጨምሮ በቅርቡ በጸደቀው ፕሮግራምና የመተዳደሪያ ደንብ ላይ የሚካሄድ ነው። ውህደቱን በተመለከተ ጥናቶች ሲካሄዱ እንደነበረ የገለጹት የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ የትናንቶቹን ውጤቶችና ምክረ ሀሳብ በተመለከተ ከአሁን ቀደም በየደረጃው ተከታታይ ውይይቶች ሲካሄዱ ነበር ብለዋል። ከማዕከላዊ ኮሚቴ በኋላ መልሶ ነው ለኢህአዴግ ስራ አስፈጻሚ በሁለተኛው መድረክ ከነሐሴው መድረክ ቀጥሎ በዚህ ወር ለውሳኔ ለስራ አስፈጻሚ የቀረበው ለሁለተኛ ጊዜ ማለት ነው። በስራ አስፈጻሚም ሲቀርብ ከዛ ውሳኔ ተወስኖ ወደ ተግባር ተገብቷል። ከዛም በሚዲያ እንደምንከታተለው በኢህአዴግ ምክር ቤትም ጸድቆ የሁሉም ፓርቲዎች ደግሞ በጉባኤዎቻቸው እንደዚሁ ሂደቱን የማጽደቅ የምስረታ ሂደቱን ህጋዊ አግባቡን ተከትሎ እንዲፈጸም የድርሻቸውን ተወጥተዋል። ከዛም ባሻገር በስተመጨረሻ የፊርማ ስነስርዓትም ተካሂዶ ህጋዊ ጥያቄው ለምርጫ ቦርድ የገባበት ሁኔታ አለ። የውህደቱን ህጋዊነት በተመለከተ የሚቀርቡ ጥያቄዎች እንዳሉ የተናገሩት ወይዘሮ ዳግማዊት ውህደቱ ፖለቲካዊና ህጋዊ አግባቦችን ተከትሎ መፈጸሙንም ገልጸዋል። ውህደቱ ፖለቲካዊና ህጋዊ አግባቦችን ተከትሎ የተፈጸመ መሆኑን በአግባቡ መያዝና ለሚቀጥለውም አካል ማስረዳት ይጠይቃል። ምክንያቱም ከግልጸኝነት ጋር ተያይዞ ሌሎች አካላትም ከሚያነሱት ጋር ተያይዞ እንደው ምን ያህል ሌጋል ነው ዘሆል ሂደቱ ዘሆል ፕሮሲጀሩ ብለው የሚነሱ ጥያቄዎች ሊኖሩ ስለሚችሉ እዚህ ላይ ምንም ለድርድር የማይቀርብ ፖለቲካሊ የኢህአዴግ ምክር ቤት በጉባኤው ውክልና አግኝቶ ይህንን ሂደት እንደፈጸመ ፓርቲዎችም ህጋዊ አሰራራቸውን ተከትለው ተግባራዊ እንዳደረጉት ከህግም አንጻር የሀገራችንን የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162 ህዝባር 2011ን ተከትሎ የተፈጸመ መሆኑን በአግባቡ ማየትና ማስረዳት ያስፈልጋል። በስራ አስፈጻሚ የጸደቀው የመተዳደሪያ ደንብ የድርጅቱ መስራች ጉባኤ እንደሚካሄድ ድረስ ያገለግላል ያሉም ሲሆን በተለያዩ ሀሳቦች ሊዳብር እንደሚችልም ተናግረዋል። እንደ ሪፖርተራችን አላዛር ተረፈ በውይይት መድረኩ በኢህአዴግ ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜን ጨምሮ ሌሎች ከፍተኛ ፓርቲው አመራሮችም ተገኝተዋል። አዲሱ ውህድ ፓርቲ ከስም ለውጥ ባለፈ ለህዝብ ጥያቄዎችና ስር ለሰደዱ ችግሮች ተግባራዊ ምላሽ መስጠት እንደሚጠበቅበት ኢቲቪ ያነጋገራቸው የምዕራብ አርሲ ዞን ነዋሪዎች ተናገሩ። አስተያየት ሰጪዎቹ በፓርቲ ፕሮግራም ዙሪያ ህዝቡን ማሳወቅና ግልጸኝነት መፍጠር እንደሚያስፈልግ ተናግረዋል። ሚካኤል ገዙ ተጨማሪ አለው። ውሳኔ የሚሰጡት የተወሰኑ አራት ፓርቲዎች ሲሆኑ አሁን ደግሞ በውህደት ደግሞ ሁሉም የራሱን አንዱ ከአንዱ ሳይበላለጥ በልማትና በዲሞክራሲያዊ እንደዚሁም በኢኮኖሚያዊ አገሪቷ ወደ ተሻለ ኢኮኖሚ እንድትዘልቅ ትልቅ አስተዋጽኦ ያደርጋል የሚል የራሴ አስተዋጽኦ አለኝ። የብልጽግና ፓርቲ የሚለው ምናልባት እንድመሰረት ለህዝቡ ውይይት እያቀረበ ነው። ይህንንም እኔ ከልምድ አኳያ ስታይ የብልጽግና ፓርቲ ሲባል ሁሉም አቀፍ መሆን አለበት።
ሁሉ ፈቀም ምናልባት ብልጽግና ፓርቲ ተብሎ ማሳየም ሳይሆን በአፍ ብቻ ሆኖ ላይ እንዳይቀር ሁሉም ማሳተፍ አለበት። በአሁኑ ሰዓት ምናልባት በጠቅላይ ሚኒስትሩ የሚሰራውና ሌሎች ፓርቲ በዚህ ጉዳዩ የሚሰማረው ሌላም ሁሉም በአንድ ላይ የተመሰረተ መሆን አለበት። ከውህደቱ ብቻውን ምንም አያመጣም። መደረግ ያለበት ብዬ የማስበው እኔ አንደኛ ሀገሪቷን የማረጋጋቱ ስራ ብሰራ፣ ሁለተኛ ደግሞ ለወጣቱ የስራ እድል ፈጠራ ላይ ትኩረት ቢደረግ ብዬ ነው እኔ የሚያስበው። አሁንም የተደረገው ስም ብቻ ሳይሆን የህዝቡን ጥያቄ የሚመለስ የህዝቡ እኩልነት የሚያይ አንዱ ዝቅ አድርጎ አንዱ ከፍ የሚያደርግ ሳይሆን ትክክለኛ ለህዝቡ እኩልነት ያለው ቢሆን ቆንጆ ነው። የብልጽግና ፓርቲ ጠቀሜታስ ምንድን ነው? የሚሰጡት አገልግሎትስ ምንድን ነው? የተኛውን ህብረተሰቡን አቅፎ የህብረተሰቡን እንትን ይላል የሚለውን እንደ ኢትዮጵያ ኢትዮጵያ መቼስ ገና ታዳጊ አገር ናት፣ እያደገች ናት። የተወሰኑ እንጀራን በልተው ያልጠገቡ ህብረተሰቡን በማካከል ስላለ ሁሉም አቀፍ የሆነ ለሁሉም መፍትሄ የሚጠቀም በጋራ ውይይት የሚደረገው ቢሆን መልካም ነው እንደ የሚለው